ተመልካቾቻችን አሁን የምንገኘው የጎዳና ሻወር ቤት በሚገኝበት ስፍራ ነው። ይህ የጎዳና ሻወር ቤት ለየት የሚያደርገው እንዲህ ጎዳና ላይ የሚደረግ የሻወር ትዕይንት ነው። እኔ ያው አስማራ ተፈራ እባላለሁ። አስማራ ተፈራ የተወለድኩት ከረዩ ሰፈር ነው። ከረዩ ሲባል ያው በርበሬ በረንዳ ማለት ነው። አዎ የጎዳናው ሻወር ማለት ያው ምን አለ መሰለክ፣ እኔ ያደኩበት ህይወቴ ያው በበረንዳ ላይ ነበር። ከልጅነቴ በረንዳ ላይ ወጥቼ ያው እግዚአብሔር ይመስገን አንሺው እግዚአብሔር ነው፣ ሁሉ ነገር እግዚአብሔር ነው። እና እኔ አንድ እህታችን አፍራ ትባላለች፣ ያው ባለችበት ሀገር እግዚአብሔር ጠብቃት። ከልጅነቴ ጀምሮ በጣም የምትወደኝ እየሮ ይዛኝ አሩጣ አባራኝ፣ ውሃ አልወድም፣ አግብሳ ገላይን አጥባኝ፣ ልብስ አይበቃኝም፣ ልብስ ሱሪ ተሰፍቶልኝ ምናምን ነገር ልብስ ሱሪ ነበር የምለብሰው። የወንድሞቿን ሱሪ አሰፍታልኝ በልኬ ነበር የምታለብሰኝ። እና አጋጣሚ ሆኖ ከዛ ከበረንዳ ላይ ተነሳውና የዘበኛ ቤት ሰራችልኝ ትንሽ። እና እዚህ ሰፈር ውስጥ ጃሊያ ግቢ ማለት ብዙ ድሃ የሚበላበት ማንም ሰው የተራበ ውሃ የጠማው ሰው በጣም የማውቀው ውሃ ጠምቶኝ እየሮጥ የሚሄደው ነው አረቦች ጋር። ትዝ ይለኛል አረቦች ጋር ህፃን እያለን እዛ በረንዳ እያደረን ውሃ ሲጠማ እንሄድና ውሃ በበርሚል ይቀመጣል፣ ኩባያ ይቀመጣል። ያን ውሃ ከፍቼ ጠጥቻለሁ በልጅ እያለ እና እግዚአብሔር ይመስገን ለዚህ ያደረስከኝ ብዬ ያቺ የዘበኛ ቤት ውስጥ እየኖርኩ አንድ እህታችን እንደዚሁ ምግብ ቤት ነው። ከምግብ ቤት ጋር ተነሽ አባራት አባራት ባሪያው እባላለሁ። ባሪያው አባራት ተብዬ ለአባራት ስመጣ ያው ቀኗ ደርሶ የወር አበባ እየፈሰነ በአጥባትስ በቀላይ ላይ በአጥባትስ የሚለው ነገር መጣ። እሷን ያስኳት አጠብኳት። ልብሷን ደንብቻ ነበር። ልብሷን ጥዬ ነአማ ትባላለች የነካልድ እናት ቀጥታ እሷ ቤት ገባሁ። ይልኩ እሷ ቤት ገባሁና አንድች ልጅ እንደዚህ ደሞ ፈሶ አጥቢያት ልብስ የለኝም ስላት ድሪያ ፓንት ቀሚስ ሰጠችኝ። አለብስኳትና እሷ ለቀኳት። አመለ ትባላለች። አሁን እግዚአብሔር ይመስገን ትንሽ ተሽሏታል። የአእምሮ በሽተኛ ናት። የአእምሮም እንግዲህ ወደን አናመጣውም። ያው እግዚአብሔር ይጠብቀን ነው ከዚህ እና በይበልጥ እኔ የጎዳናው ሻወር አንድ ወንድሜን እንደዚህ ሳገኘው ተባይ ብቻ ነው እንዲህ ቅያሪ ቤቴ ውስጥ አለ ቲሸርት ነሱ አጥቢ ባለብሶ ሰርኩና ልብሱን ስቀደው ስከፍተው በቃ ምን ልበል አፈር ማለት ትችላለህ። በቃ የሚበተነው ተባይ እንዲህ ሰው ልጅ ቤቱ ስንት ቀይ ስንት የዛሬ 3 ዓመት 2 ዓመት የተቀመጠ ልብስ ይኖራል። እነዚህ ልጅ እነዚህ ሰዎች እንዲህ በተባይ የሚቃጠሉት ብዬ አወጣውና አጠብኩትና እሱን አለበስኩት። እንደዛው በሚቀጥለው ቀን አንዱ ሳገኘው በቃ ውድ ውድ ልጠባልኩና ሁለት ሁለት ነበር መጥቶ ከዛ በኋላ 40 ሲሆኑብኝ ወደ 50 60 እያሉ እየተጠጉብኝ ሲመጡ ከከረዩ ሰፈር ወጣቶችን ሰብስቤ ይዤ መጣሁና ማጠብ ጀመር። ስናጥባቸው ይዛኔ 200 300 ሰዎች ናቸው። አስፋልት ባቡር መንገድ ላይ ባቡር መንገድ አስፋልት ላይ ነበር መጥቶ አስፋልት ላይ ከዛ ጋር ተነስሉኝ እዛ ጋር ስቀመጥ ከዛ ጋር ተነስሉኝ እዛ ጋር ስቀመጥ ያው እግዚአብሔር ይመስገን ምንም ነገር መልካም ስራ ሰው ምንም የሚበልክ ሰው ለምን አንተ በምትሰራው ነገር እንቅፋት ይሆንብሃል? ገብቷል። እኔ እዚህ ጋር አስመሮም እንደዚህ ያደርጋል አስመሮም ምንም ነገር ይችላል አልቆጥርም። እኔ ጎንበስ ብዬ ማጠብ ከጀመርኩ የረጅም ዓመት ይሆናል፣ ወደ 16 17 ዓመት ይሆናል። ይህን ነገር ሳደርግ ከልጅነት ጀምሮ ማጠብ እወዳለሁ፣ ማልበስ እወዳለሁ፣ ማብላት እወዳለሁ። ኖሮኝ አይደለም ያው ከኢትዮጵያ ውጭ ያሉት ኢትዮጵያ ውስጥ ያሉት አንድ ወንድሞቻችን አንድ እህቶቻችን ሱሪ ቲሸርት አሮጌ ጫማ በሚያመጡበት ሰዓት ላይ ይሄን ሰበሰብና ቢሮ ውስጥ ይሄን እጠቀማለሁ። የውሃ አቅራቦቴ አሁንም እግዚአብሔር የሰጠን የጉድጓድ የምንጭ ውሃ አለ። ያው የትጅጃች ጋር የምትገኘው የምንጭ ውሃ አለች፣ ክዳን አላት አላት። ያውም የጉድጓዱ የምንጭ ውሃው ከቧንቧ ውሃ ይበልጣል፣ ንጽህን ነው። አሁን የሚጠጣ ነው ይሄ። ማንም እዚህ ሰፈር ያሉት እንዳለ ቀርተው ነው የሚጠቀሙት ለመጠጣት። እና በይበልጥ አሁን ደግሞ የሚረዳን አሁን እየረዳን ያለው እሳት አደጋዎች ውሃ ይተባበሩናል፣ ውሃ እያመጡ ይሞሉናል። በሚያዩት ስራ በሚያዩት ሁሌ እንጃ እሳት አደጋዎችን በጣም ምስጋና በጣም የእነሱ የተለየ ነው። በጣም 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 ብዙ ከሚገርምህ በሽተኛ ሆኖ የአእምሮ በሽተኛ ሆኖ በቃ ብዙ ነን። ሁላችንም ነው ይጣለን። ይሄው ጥርስ ይልቋል። ይሄ የወለቀው በቦክስ ነው፣ በሽተኛ ነው። አውልቀኝና ላውልቀው አትልም። እሱ ወዶ አይደለም ጥርሴን ወደ ውስጥ ይዤ በአፌ ይዤ ግን አለቀኩትም። ይዘነውም አጥበነውም አልብሰነው አብልተነው ከዛ በኋላስ ባባ ስንለው አባቴ እኮ ነው ብሎኝ ግንባሬን ስሙኝ ነው የሚሄደው። ከዚህ በላይ ደስ አለ?
ባባ ለመባል አይደል የምንለፈው? ጋሼ ለመባል አይደል የምንለፈው? የምንለፈው እኮ ለሱ ነው፣ ሌላ ለምን እንለፋለን? ስለዚህ በየቤቱም የሃይምሮ በሽተኞችን የሃይምሮ ህመምተኞችን በየቤቱ እየሄድን እናጥባለን፣ እንላጫለን። በየቤቱ ብዙ ቤቶች አሉ፣ በየሰፈሩ እገባለሁ እያንኳኳው። ያው ቅጥር ስሜ የተዘጋ በር ይከፈት ነው። የወደቁት እናቶች ውሃ ጠጥቶ የሚያድሩ እናቶች አሉ፣ አባቶች አሉ። ያው ጉርብትና በፊት ነበርኩ፣ አሁን ጉርብትና ቀረ። በፊት ጎረቤት ነበር ጎረቤት የሚቀሰቀሰው፣ አሁን ግን በጎረቤት ላይ የሃይምሮ በሽተኛ ሆኖ ምንም ሳይረዳ እየቀረ ነው ያለ። አዎ ብዙም ይህም እጄን የቆረጠኝ አሁን አጠገቤ ነው ያለው፣ በይበልጥ አጠገቤ ነው የሚገኘው። ያው ቤት ሰርቼለት እዚህ እኔ ጋ ነው ያለው፣ በሚካኤል በገብርኤል በጎርጊስ ሰፈር ላይ ቦታ ላይ። በቃ እንደዚህ አንድ በሽተኛ አግኝተን ብድግ አገኝ ዘናቸው ሊመጣ ስለን አልፈልግም ሲሉ፣ እዚህ ጋር ነው ሞቴ የሚቀርበው ስሞት ነው ከዚህ ጋር የምነሳው ሲሉ፣ እዛው አጥበን እዛው ቤቱን አቁመልናቸው እዛው ባለ አንድ መኝታ ኮንዶሚኒየም ብለን ሰተናቸው ምናምን ነው የምንመጣው። ያው በ15 ቀን አንዴ በቃ ሁሉም ከየቦታው እንለቅማቸዋለን። ያው የሃይምሮ ህመምተኛ ማለት ራሱ የሚመጣ አይደለም፣ ራስ ፈልገህ ታመጣዋለህ እንጂ ርቦት ራበኛ አይልህም። ድንገት ውሃ ሲጠማው ውሃ ሊጠጣ አንድ ምግብ ቤት ሲሄድ ውሃ ደፋበት ነው። ውሃ ስጠው አይባልም፣ ውሃ ደፋበት ነው የሚባለው እኛ ጋር። ይሄ እውነት ነገር የሆነ ነገር ነው። ግን እኔ በልጅነቴ ይህችን ውሃ ጎድ ኮዳ ነበረች ከፍቼ ስለጠጣው እግዚአብሔርን ተኝቼ ጠዋት ተነስቼ ጀሪካን ገዝቼ አቆማለሁ። ሁለት ጀሪካን ነበረኝ ሩቶ አንድ ውሃ የጠጡ እዛ ጋር የፈለገ ሰው እዛ ጋር የፈለገ ሰው ውሃ የጠጡ እያልኩ በቃ ትልቁ ደስታዬ ቁጭ ብዬ ይሄ በርሜል ውሃ ሲያልቅ ውሃ ማስሞላት ነው ስራዬ። ለምን ውሃ ጠምቶት እየሮጠ መጡ እርካታ ማለት እንግዲህ ውሃ ከዚህ በላይ እንጂ ደስታ የለም። ደስታዬ በቃ እነሱ መብላት ውሃ ማጠጣት ነው ስራዬ። አዎ እኔ አሁን በይበልጥ ለእኔ አጋዥ የሆኑት ከዚህ በሽተኛ ነው ብዬ እኔ አልገምተውም። ያን ሰውዬ መጀመሪያ እኮ በሽተኛ ነው ሳገኘው አላውቀውም። ልብሱ አጥቤ ልብሱ ቀየሬ ልት ምናምን ወደ ቤቱ ሸኘዋል። ወደ ሀገሩ ወደ ክፍለ ሀገር ተው ክፍለ ሀገር በቀን አራት ሰው ሸኛል። በቃ እኔ እሱ ወደ ራሱ ተመልሶ እባክህን ሀገር ሸኘኝ ሲለኝ ደስታዬ ነው። እና የዛን ሰዓት ላይ ልብሱ ሰብስቤ ወደ ሀገራቸው ሸኛቸው። ግን ከዛ ቦሌ የገባ ስራ አለ እዚህ የጀርመን ኤምባሲ ነው ምናምን ስራ የገባ ብዙዎች አሉ። ያው እግዚአብሔር ይመስገን እየመጡ በገንዘብም በልብስም የሚደግፉኝ ታውቀኛለህ ባባ ሲለኝ፣ ኧረ እኔ አላውቅም እንዴ ባባ እኮ ነው አባቴ እኮ ነው ይለኛል። ምንም በቃ እኔ አላስታውሰውም። ያው ወንድሜ ነው የሚያስታውሰው። አስምሮም ያጠብነው እኮ ነው ምናምን ብሎኝ አጋጣሚ ወይ ፎቶ ወይ ቪዲዮ ያሳየኛል። በዛ ነው እንጂ የማውቃቸው አለ አትለያቸው። መጀመሪያ እናገኘቸውና ከዛ በኋላ ደግሞ እግዚአብሔር ይመስገን ጤናቸው ይዞ ሲመጡ ሌላ ሰው ናቸው። ለሰው ልጅ እኮ ትልቁ እኮ ጤናና ልብስ ነው። ልብስ ደግሞ ዋና አይምሮን የሚበላክ ተባይ ነው። ለሰው ልጅ እኮ የአይምሮ በሽተኛ ስንለው እኮ አይምሮ በሽተኛነት ብቻ ሳይሆን ቀርበ ነው ትሬት ካደረግ ነው ቀርበ ነው ልብሱን ከቀየርነት ተመላሽ ነው ያ ሰው። ግን ወይኔ ይህ በሽተኛ ነው የምንላቸው ከሆነ እየራቅናቸው ነው የምንሄደው። ግን ስንቀርባቸው ነው እነዚህ ሰዎች ወደ መመለስ የሚችሉት። እና ሁሉ መቼም ከኢትዮጵያ ውጭ ያሉትም አገር ውስጥም ያሉትም እህት ወንድሞቻችን ሁሉ እግዚአብሔር ከነሱ ጋር ይሁን። በጣም እነሱ ናቸው። አስመሮም ሳሙና ይዤ መጥቻለሁ። አስመሮም ዛሬ እንጀራ ነው የሚገዛው፣ ነገ አንዱ ሽሮ ነው የሚገዛው፣ ዘይት ነው የሚገዛው። አሁን በ15 ቀን አንዴ ከቡራዩ የሚመጡ ልጆች አሉ ከአስኮ። በቃ ገና ሳይደርስ አሁን አጠባችን የአሁኑ እሑድ ከሆነ ይደውሉልኛል። ሽሮ ነው ይዤ መጣው፣ ዘይት ነው ይዤ መጣው። ከዛ በኋላ እዚህ ጋር ሰርግ ነው የምታየው። ይሄ ሰፈር ሙሉ ህዝብ ነው የሚሆነው። የተራበን አልመልስም ግን በተባይ የተቃጠለውን ለብቻ እንለይና እነሱን አጥበን ያው ምሳ ሰዓት መደባለቅ ይችላሉ። ያው ርቦት ነው አንድ ሰው የተጠጋው። አዎ የጎዳናው ሻወር አስመሮም አንድ ነው። አስመሮም አንድ ባይሆን አስመሮም አንድ ሺህ ቢሆን ነው ደስ የሚለው። አስመሮም አንድ ነኝ እኔ አንድ ነኝ፣ ግን አንድ ሺህ ቢሆን ነው ደስታዬ። ለምን በየሰፈሩ የጎዳናው ሻወር ቤት ተከፍቶ ለአይምሮ በሽተኛ ሳይሆን ለማንኛውም ሰው ውሃ መድኃኒት ነው። አብዛኛውን እኔ የጎዳናው ሻወር ብዬ የከፈትኩት ያው ሻወር ቤት እዛጋለን። ያቺ ሻወር ቤት ማንኛውም ሰው መጥቶ ይጠቀማታል። ማንኛውም ሰው መጥቶ ያችን ውሃ ይጠጣታል። እና ሻወር ለሁላችንም። አዎ ይሄ ውሃ ማንኛውም ሰው ውሃ መጥቶ መጣት ይችላል ያልኩት ምክንያቴ ለእነዚህ ለአእምሮ በሽተኞች ናቸው። የአእምሮ በሽተኞች በየቦታው ላይ ውሃ ጠምቷቸው የትቦ ውሃ ሀይላን ቆርጦ ደቀኖ ሲጠጣ ይቻሉ አልቀሻሉ ያችን ውሃ ሲጠጣ ይቼ
እና ያው እግዚአብሔር ይመስገን በማየው ነገር አሁን በጣም ደስተኛ ነኝ። ይሄን ውሃ በሶስት ቀን ያልቃል። ሶስት ቀንም ያው ነው። አሁን ማታ ለሊት ሙሉ ጀምሮ የመጡ የከፈቱ ሲጠጧት ነው የሚያድሯት እቺን ውሃ። እና ከርቀት መንገድ ይመጣል ውሃ ለመጠጣት። እና እቺን ውሃ ያው ከልጅነቴ አረቦች ሲያጠጡ አይቼ ያው ያያስኳት ነገር ነው። እኔ ጠጥቻለሁ ልጅ እያለሁ ውሃ ጠምቶኝ ከትነት መጥቼ እዛ አረቦች ግቢ እነሱ ጋር ብቻ ነው ውሃ ያለው። ከፍቼ ያችን ውሃ ጠጥቻለሁ። የኛ ይሄ ነው የሚለየው የምለው ያው ሰው ሳይሆን ነው መናገሩ። እኔ መናገሩም አልገልጸውም ለመሰረክ በይበልጥ ተጠግቶ የጎዳናውን ሻወር በአይን ማየት እውነታው የሚታየው በአይን ሲታይ ገብቷል። እኔ እንጃ ያጥባል። እኔ እንጃ ግምቱም የለኝም። እኔ ብቻ እኔ በቃ ነገርኩ። እኔ ሬንጅ ለምን እንደዚህ ተቀብቶ እንደዚህ አይመጣም ያለ እኔ ጓንት ተጠቅሜ አላውቅም። ከልጅነት የጀምሮ ያለ ጓንት ነው የማጥበው። ጠባቂ እግዚአብሔር ነው። ይኸው እስካሁን ድረስ ምንም በጤና ላይ ነው ያሉት። እና ያው በጎ አድራጎት ሁሉም ቦታ እግዚአብሔር ይስጣቸው። ሌላ ያው ምን እላለሁ? አዎ እነዚህ የአእምሮ በሽተኞች የወደቁትን እናቶች ልጆች 31 ልጆች ተማሪ ልጆች አሉ። ያው ባባ ብለው ከሰዓት በኋላ ሲመጡ በቃ እኔ መናገር ሁላ አልገልጸውም። በቃ እንባ የሚዝ ለምን በልጆች የተነሳ በጣም አብሶ በእነዚህ ልጆች በጣም ተነስቼ ነው የምውለው። በቃ እመጣለሁ። ያው ወንድሜ ነው የሚያግዘኝ ያሬድ። ያው እሱም ያው ተመርቋል። የትምህርትን ብዙ ደረጃ ስላየ ቁጭ አድርጎ ያስተምራቸዋል። ምን ይላቸዋል? በቃ እኔ መጥቼ የማየው ነገር አንድ ልጅ አንድ ጥፋት ሳያጠፋ ለባባ ነገር ላለ ከተባለ ያ ልጅ ተመልሶ ያችን ነገር ያደረገ እንደዚህ ልጅ ነው የማታ ደስ ይለኛል። ያከብሩኛል ህፃኖቹ እንዳለ ያው አባቶችም እናቶችም ያከብሩኛል። ባባ ነው የሚሉኝ። የአባቴ አባት ሆኖ አረ ባባ ይበሉኝ ስላቸው እያጠብከኝ እየላጨኸኝ እየለበስከኝ ይሉኛል። አዎ ምን መሰለክ በእነሱ በሙስሊሞች አባ አይወጣም ነው ንግግር አያስፈልግም አሉ ደጋፊዎች ከኋላ አሉ። አንድ ግን ፈይሰል ይባላል እዚህ ጃሊያ ውስጥ ነበረ። እዚህ እኛ ሰፈር ነው ያደገው እና ያው ቤተሰቦቹም አሉ ሁሉም አሉ። ፈይሰል ተደብቆ ከቤተሰቦቹ ከሱቅ ፍራንክ ይዞ ተደብቆ ይመጣና ቶታል ጋር ተደብቆ ሰው ሳየው ጠርቶኝ ማንም እንዳያየኝ ይለኝና የልብስ መግዣ ብሎ ሰጥቶኝ ይሄዳል። አሁን በዚህ ዓለም የለም በሞት ተለይቷል። ያው የፈይሰል ነፍስ ይማር ነው የምንለው። ያው እሱ ነበር በጣም የማደንቀው ልጅ። ተረብቆ መጥቶ ልጅ ነው የኔ ታናሽ ነው። ግን ከሱቅ ብታይ እንደ ወንድሞቹ እንኳን እንትን አይልም። በቃ ይደበቅና ይመጣና ተረብቆ መኪና ይዞ ይመጣና ጠርቶኝ ወይ ልብስ ገዝቶ ይመጣና ልብሱን አውርድ ይለኛል። አንድ ወንድማችን አለ እንደዚሁ ግራና ቀኝ የሚሸና በሬ እያለ በሬ የሚልክልን አለ። አንድ ወንድማችንም እንደዚሁ አለ። ያው ስማቸው አይነገርም። ያው ከዚህ በፊት እንዲስል እንደዚህ አይነት ትንፋሽ አታውጣ በቃ ስራችን ታበላሽብናለን የሚባለው እውነታቸው ነው። ያው ተረብቀው ለጎዳናው ሻወር በሬ ያቀርቡልኛል። በአመት በዓልም በፈለግኩ ብሳት ቸገር የመልኳቸው ሰዓት ያቀርቡልኛል። ያው ስማቸውን መግለጽ የማልፈልገው በጎ አድራጎች ካጠገብ ያሉ ለነሱ ትልቅ ምስጋና ይሄ ነው ማቀርበው። አሁን ልክ እንደኔ የተነሳሱት ወጣቶች በዚህ በጎጃ በረንዳ ላይ ወጣቶች ተነሳስተዋል። አጠባ ጀምረዋል። እሑድ እሑድ እያጠቡ ነው የሚገኙት። ያው አሁን አንድ አመታችን አከብረናል ምናምን ሲሉ ነበር ባለፈው። ያው እነሱንም እግዚአብሔር ብርታት ይስጣቸው ነው ብርታት። እችን አክል ጊዜ አይደለችም እና እችን አክል ጊዜ አይደለችም ረጅም ጊዜ ነው። ማገልገል ካለብህ በእድሜ ልክ ማገልገል ነው። ደስታ አንድ ቀን ብቻ አይደለማ። ደስታ እኮ ሁሌ ነው። እኔ ዛሬ እበላለሁ ነገ ያ ይበላ ማለት ነው? ያ አይደለም እኮ ሁሌ አንተ እንደምትበላው እነዛን ሰዎች ሰብስበህ ማብላት ነው። ከዛ ወያ ይሄ ነው በጎ አድራጎት ማለት። በቃ አብረ እኩል ስትበላ እኔ አሁን አብሬ ነው በለው ከነሱ ጋር ነው በለው ከነሱ ሌላ አልበላ እዚሁ ከነሱ ጋር እበላለሁ ከነሱ ጋር እጮታለሁ። እዚሁ ያለው ነገር እንትን ብዬ ነው ወደ ቤት የሚሄደው። ከሚገርም ነገር ከዚች ቦታ ላይ እንኳን ከዚች ቦታ ላይ ተከራይተህ ውጣ እባክህን ሞቴ ይምጣት አልሄድም ከዚች ጋር ብዬ ነበረ። ግን ያው ወዳጅም እንዳለብህም ደግሞ ሌላ ከፋትም ያለውም ሰው ሊኖር ይችላል። ስለዚህ እዚህ ውስጥ ጨለማ ውስጥ ምን አስቀምጥኝ ብዬ አሁን ለብቻዬ ወደ አስኩር የምኖረው እና ብዙ ሰዎች አሉ ካጠገቤ። ከሚገርም አሁን እዚህ በሸራው ጥር የላቸው የሚኖሩ እናቶች እህቶቼ እንደዚሁ መንግስት አምጥቷቸው ደግሞ ክፍለ ከተማው እኛ ጋር ያመጣል። ክፍለ ከተማው እያመጣ እዚህ አሁን ሰዎችን አስምሮ እንዲህ አይነት ሰው ተቀበል ይባላለሁ። እቀበላለሁ። እኔ ደስተኛ ነኝ በዚህ ማንም ሰው ያመጣ እቀበላለሁ።
እግዚአብሔር ይመስገን ያው ተጠቃቅተን አብረን ተቃቅፈን እንበላለን እንኖራለን። ያው ግን የተሻሻለ ነገር ቢሆን ደስ ይለኛል። አዎ ያው የጎዳናው ሻወር አሜሪካን ግቢ ሲሊማራስ ጃሊያ ግቢ ይባላል። ጃሊያ ግቢ ከመጡ የጎዳናው ሻወር ቢሮ አለን። የጎዳናው ሻወር ሻወር ቤት አለን። ምሳ የምሳ መጋበዣ ቦታ አለን። በይበልጥ ሁሌ ማንረሳው ሁሌ እናበላለን። ማናበላበት ጊዜ የለም። ተበድሬ ሆነ ፍራንክ ሳይኖረኝም ተበድሬ ሆነ እንጀራ ዝጂ ያበላለሁ እንጂ ሳላበላ ውዬ አላውቅም። እና እግዚአብሔር ይመስገን የጎዳናው ሻወርን በሲሊማራስ በቶታል ፊት ለፊት ቢመጡ ያገኙናል። በተቻላችሁ በጉልበትም በሀሳብም በሁሉም ነገር መደገፍ ትችላላችሁ። ሁላችንም ታገኙናላችሁ እዚህ ነው። አዎ እኚህ ጋሽ መሐመድ ይባላሉ። መጀመሪያ ስናገኛቸው እነዚህ ነበሩ። ጋሽ መሐመድ የውልቂጤ ሰው ናቸው። እና አሁን እኚህ ሳይታጠቡ ታጥበው እኚህ ናቸው። ጋሽ መሐመድ አሁን እኚህ ናቸው። ሳይታጠቡ እኚህ ናቸው። አሁን ከታጠቡ በኋላ እኚህ ናቸው። እና ጋሽ መሐመድ ስናገኛቸው በትግል ነው የያዝናቸው። ሲናከሱ ፈንክተውናል ሁላ። ግን ከታጠቡ ከለበሱ በኋላ ሊናገር አልገለጽም። በቃ ደስታቸው በቃ እኔም ደስታ ይሄ ነው። ያው እግዚአብሔር ይመስገን ከምርቃት በላይ ምንም ነገር የለም። ከእርሱ የምፈልገው ምርቃት ነው ብዬ በጋሽ መሐመድ ተመርቅ ያለው። ይሄ ደግሞ ጣሊያን ነው፣ ዜግነቱ ጣሊያን ነው። ፒያሳ ነው ያገኘ ነው። ፒያሳ ቆሙ እንዳለ እዛ ተጠቅልሎ ቁጭ ብሎ ሰው ነው ያሳየን። አሁን ጨርቅ ማዳበሪያ ሰፋፍቶ ነው እላው ላይ የያዝ ነው። ከዛ በኋላ ይሄ ሳይታጠብ ነው። ይሄ ደግሞ አሁን ታጥቦ እዚህ ጋር ነው ያለው። ይሄ ደግሞ ዩሱፍ ይባላል። ዩሱፍ ይሄ ነው። ያው ታጥቦ እዚህ ጋር ነው ሳይታጠብ፣ ጸጉሩ እንደዚህ ነው። እና በጣም አስቸጋሪ የነበረን ሰው ነው። አሁን እግዚአብሔር ይመስገን እኛ ጋር ነው ያለው። ተሽሎት በይበልጥ አይታችሁታልም። ዩሱፍ ይባላል። አዎ ይሄ ዩሱፍ ይባላል። በይበልጥ ችኛዋን እጄን ፒያሳ ጊዮርጊስ ወንዝ ውስጥ ነው ያገኘነው። በማዳበሪያ ውስጥ ነበር። ከማዳበሪያ ውስጥ እጁን ሲያወጣው አላወቀም። እሱ ሳያውቅ ነው የቆረጠኝ። ቆርጬ ያለው ካለኝ በኋላ ነው ሐኪም ቤት የሄድኩት። ስለዚህ ዩሱፍ አሁን ደግሞ እግዚአብሔር ይመስገን እንደዚህ ሆኖ እኛ ጋር የሚኖረው ማለት ነው። አይሰጠንም። የሚያመኝ እኔ ከበሽታው ሰው ነው የሚያመኝ። ግልጹ ነገር በሽታውማ ፈጣሪ የሰጠህ ነው፣ ፈጣሪ ያዘዘብህ ነው። ከህመሙ ግን መረዳት ያልቻለው ህዝቡን ነው ያልቻልኩት። እኔ አሁን ምንም እንዲህ ብሰነጥቀኝ ይሻል። እብድ ካልከኝ ግን ትረብሼ ነው የማመሸው። አረቄ ነው የምጠጣው። የማልወስደው ነገር የለም። ወይ መደፋት ዱላም አለ መመታትም አለ። እኔን እዚህ ሰፈር ያልሰደበ ያልመታ የለም። ዝም ብዬ በውሃው ቶ የውሃው የተለየ ነው ግን እዚህ ሰፈር ይኸው በበሽተኛነት የደረሰዋል። ግን ህዝቡ ያልተረዳም እንደሆን ታውቃለህ። ይሄንን በሽታ እኛ ገዝተን አላመጣነውም። ነገርኩ እኮ ከበሽታው ሰው ነው የሚያመኝ ያልኩ ለዛ ነው። እኔ አሁን እሱን ሰድቤው ስፈልግ አንተን ብሎ አጣቢ ብዬ አስመሮምን አንተን ብሎ አጣቢ ብዬ ሰድቤው ተጣልቸው ተደባድቤው ግን ሳልታጠብ ሳልበላ ሳልደርስ አልሄድም። ይረዳናል እሱ። ሁሉም ሰው እንደሱ ቢሰማን ግን ሁላችንም መዳን እንችላለን። እኔ የስድስት ቋንቋ ተጠቃሚ ነኝ። በ83 ዓመተ ምህረት የ11ኛ ክፍል ተማሪ ነኝ። ማስተር ይዝ ነበር እድሜ ለበሽታ። ህዝቡ ያልተረዳው ምን እንደሆን ታውቃለህ? እኛን አይፈልገንም። እንዲህ ጸድቼ ስመጣና ልብስ ቀይሬ ስመጣ አንድ አይደለም አመለካከቱ። ህዝቡ ደደብ ሆኖ እንጂ ህዝቡ ልብሱን አልነበር ማዳመጥ የነበረበት፣ እኛን ነው ማዳመጥ ያለበት። እንደኛ እኮ መስራት እንችላለን፣ መናገር እንችላለን፣ ብዙ ደረጃ መድረስ እንችላለን። እኔ ያለኝ ጭንቅላት ማንም የለውም። አይገርምህም? ከሴክሽን አንደኛ ነበር የምወጣው፣ ግን እንደሱ ሆኖ አቆምኩት። ትምህርቴን ያቆምኩት አንዲት ልጅ ስቃቤ ነው። እኔ አረብኛ እችላለሁ። ለው ሳዕሪፍ ከላም ልዓረብ ተከለም መዓያ። ከፈለክ ደግሞ ትግርኛ እችላለሁ። እንድሕር ደሊኻ ዛርበኒ። ከፈለክ አደርኛ እችላለሁ። ጌሲ ናቱቂና። ከፈለክ ኦሮምኛ እችላለሁ። አካማቦ። ከፈለክ አማርኛ እችላለሁ። እኛ ያለን ጭንቅላት ማንም ህብረተሰብ የለውም። ለምን እንደሚቀኑብንና እንደሚናድሩብን ታውቃለህ? ብንለቀቅ እንደምንበልጣቸው ስለሚያውቁ ነው። ስለዚህ ማህበረሰቡ እና የማህበረሰቡ አካል ነን እና
እስኪ በዚህ ያለውን ስሜት በደንብ ንገሪው። ሁሉም ሰው ትዊት መደረግ አለበት። እኔ ስማ፣ ሌላው ሰው ሌላው ህመም ትረዳዋለህ። እኔ አማኑኤል የዛሬ አመት ገብቼ ነበር። እየሰማኸኝ ነው? አማኑኤል የዛሬ አመት ገብቼ ነበር። ገባሁና አንዱ ምን አድርገህ ነው አልኩት። ለሆኑ በባህር ለሚሄዱ ልጆች 24 ሺህ ብር ሰጥቼ ወንድሜ የአእምሮ በሽተኛ ናት ብሎ አማኑኤል አስገባኝ። ይኸው እንግዲህ ምን ሰርተህ ምን እንደሚደርስብህ ነው መረዳት ያለብህ። ገባሁ አማኑኤል አንዱ ምን አድርገህ ነው ምን አድርገሽ ነው አልኳል። ስዕል ትመስላለች አልኩ። ባሏ በሷ ብር በሷ ሱቅ ሌላ ሴት ይዞባት በዛ ነው የተረብሻ የታመመችው። እና ምንድን ነው ላታለው፣ ባሌን ሲመጣ አናግሪልኝ አለችኝ። መጣ በምን የመሰለ መኪና ወረደ። አንተ አልኩ ሰው አይደለህም። ጋርዶቹ ያዙኝ፣ ዶክተሮቹ ጋር ገባን። ለምን አትረዳትም? ይሄ ብር እኮ የእሷ ብር ነው። ይሄ ሱቅ የእሷ ነው። በእኔ ምክንያት የሴትዮዋ ብር እናንተን ተመልሶ ያውቃል። ገባ? እና ሰው ማሰብ ያልቻለው ስለ ቆሸሸ እብድ አይደለም። እያንዳንዱ ጎዳና ተዳዳሪ፣ እያንዳንዱ አይምሮ በሽተኛ፣ እያንዳንዱ ሲጋራ የሚስበው፣ እያንዳንዱ ጫት የሚቅመው ጠርተህ ብትጠይቀው ብታረጋጋው መልስ አለው። ስለዚህ የጎዳናው ሻወር ቤት አስፈላጊነቱ ንገሪኝና በስተመጨረሻ አንድ ነገር አስቸግርሻለሁ ንገሪኝ። እንደውም የጎዳናው ሻወር ይሄ ብቻ ሳይሆን በየቦታው ቢከፈት እኔ ፈቃደኛ ነኝ። ለምን በለኝ፣ ብዙ ያልታዩ አሉ። ምናልባት አስመሮም የሚመቸውን ሊለቅም ይችላል። ሌላው ህብረተሰብ ለምን እንደዚህ ሆኖ ብትረዱና ብትሰሙን፣ በቃ ምን አለ መዳን ይቻላል እኮ። ስማ 200 ሰው ያልፋል እሱ የሚያጥበው እዚህ ማለት ነው። የሁለት መቶ ሰው ዳንስ መደነስና የሁለት መቶ ሰው ምግብ በልቶ ገላ መታጠብ ቀላል ነገር ይመስላል? አይመስልም። ከሁሉም ደግሞ እኔ ከሱስ መሰረቱን ይዞት ነው። እነዚህን ማድነቅ እፈልጋለሁ። ባዚን ስንል ቶሎ ምግብ ስንል ቶሎ እኔ እራብ አልችልም። መድኃኒቱ በጣም ያስርባል። አንደኛ የሚሰጠኝ ለእኔ ነው። እሱም ሆነ ያንም ያመጡልናል። አሉ ደግሞ ስንት የተባረኩ ገባ። እና መሰማት አለብን እኛ እኮ ስማ፣ የእናንተው እኮ ነን፣ የእናንተው ነን። ገባ። እኔ አሁን አልኩ ይሄን ልብስ ለብሼና እንደዚህ አይነት ልብስ ለብሼ ስመጣ አመለካከቱ ህዝቡ ለምን የተለያየ ይሆናል ነው የምልህ። ገባ። ለምን ይሆናል? ይሄ ነው እኔ የሚያመኝ። እኔ ከበሽታው ሰው ነው የሚያመኝ። እብድ ብለህ ከሰደብከኝ ጭራሽ 10 አረቄ ከነበረ 20 አረቄ ጠጥቼ ነው የማመሸው። ለምን ለምን እንዲያለኝ ብዬ አውሃ። ገባሃል? ህዝቡ ያልተረዳው እስኪ እንደሱ አንድ አምስት ሰው ቢኖር ስንት አይነት ሰው ይድናል? አስበው አደለ? እንዳስመሮም አይነት አንድ አምስት ሰው በዚህ በአንዳንድ ክፍለ ከተማ አሁን እሱ አለ፣ ኪሮስ አለ። እዚህ ምታጠባለሁ፣ እዛ ምታጠባለሁ። ኪሮስ ስላ እሁድ ከመጣ ታገኘዋለህ። ኪሮስ ይባላል። ዘላለምና ኪሮስ ጀምረዋል። የእነሱ ደግሞ የነዳያን ነው የሚለው፣ ግን እኛ ነው የሚያጥቡት። እና አልታጠብም ያለውን ይዞ በግድ አጥቦ፣ አልበላም ያለውን በግድ ብላ ብሎ፣ ሁሉም እንደዚህ ቀና ቢሆን ሁሉም ሰው መዳን ይችላል። ግን ከበሽታው የሚከብደን ሰው ነው ይሄ ህዝብ። ምንም የምለው የለኝም ስለ ህዝቡ፣ ግን ጌታ ልቦና ይስተውላል። እኛ የምንገኘው በአስመሮም መታጠቢያ ቦታ ላይ ነው። አስመሮም የሚረዳን ነው። ሁሉም ሰው እንደ አስመሮም ቢረዳን የት እንደርስ ነበር? ለማንኛውም እብዶች ይሰለፉ ይዋሉ ለልማት ቃል ኪዳን ገብተዋል። በላርጋቲን ብዛት ተብሏል። ዘኢንድ